ሰላም ሰላም ጋይሶችዬ እንዴት ናችሁልኝ? እንኳን ወደ እኔ ቻናል መጣችሁ። ዛሬ ደግሞ መኪና እየነዳሁ እናንተን መሰክስበት ቪዲዮ ነው ማለት ነው። የዛሬውን አርዕስተ ዜናው ልንገራችሁ እንዳይደብራችሁ ማለት ነው። እስከመጨረሻው ምንድነው የሚለፈልፍብን እንዳትሉ አርዕስተ ዜናውን ነካ አድርጌ ልለፍላችሁ። በመጀመሪያ ፐርሰናል የሆነ ነገር ነው ዛሬ የምናወራው። ማለት ሀፕኒንግ ሊያደርጉባችሁ የሚችሉት ፐርሰናል የሆኑ ነገሮች ናቸው ምሰክሳችሁ ማለት ነው። በመጀመሪያ ያው ሀይ ስኩል ውስጥ ቺክ ከያዛችሁ ምን ማድረግ እንዳለባችሁ ነው ምነግራችሁ። በተለይ 10 11 12 ያላችሁ ሰዎች። ሌላ ደግሞ ሁለተኛው ርዕሳችን ደግሞ አንዱ ፓረንት የኒ ፋን ፓረንት አግኝቶኝ የሰከሰኝን ነገር ነው ምሰክሳችሁ እናንተ ነው ማለት ነው። እሱ አግኝቶኝ ምን ሀፕ እንዳደረገ ነግራችኋለሁ ማለት ነው። ወደ ቪዲዮ እንግባ። በቃ አዲስ ከሆናችሁ ሰብስክራይብ ማድረግ፣ እቺ ቪዲዮ ደግሞ ከተመቸቻችሁ ላይክ በመስጠት እኔን ሰፖርት ማድረግ ትችላላችሁ። አሁን ወደ ቪዲዮ እንግባ። በቃ ምንድነው እዚህ የምጠብቁት? እስቲ መኪና አሪፍ የሆነች መኪና እየሰከሰን ካርስ። እሺ ካር ኮሌክሽንስ ት የስር ዶጅ። በቃ ዛሬ ዶጅ እየነዳን ነው የምንሳከሰው። መብራት እንዴት ይዟቸዋል ጋይሶች? እኛ ሰፈር እኮ በቃ ግረጡ ምን የሚሉት ነገር ነው ይሄ? ኦኬ እስቲ አውቶማቲክ አይደለም ማኑዋል ላይ ነው ያለው። ማርሽ ስቀያየር ይቀያየር አይደለም። ስለዚህ ሴቲንግ ውስጥ ገብተን ማኑዋል ማድረግ አለብን። እኔ ራሴ ማርሽ ካልቀየርኩኝ ዋት ዘ ፖይንት? አሁን እኔ የምቀይረ እስካራ አምስት። ይህ መኪና አምስት የለው ማይገር እንሂድለታ እንጓዝ። ትንሽ ልንዳና መሰከስ እንጀምራለን። እኔ ማለት ነው ሎጂቴክ G29 ይሄ ማለት ነው የሚገድመደውበት ያለው በጣም የሚመቸኝ ነገሩ ፊድባክ አለው። ላይክ እያያችሁት አሁን ኮሮኮንች ላይ እየሄደ ስለሆነ ለእጅ ኮሮኮንች ላይ እንዲሆን ለመንገድ ይሞክራል ይሳል እና ይሄ እስካሁን ፕሮሰሰሪን ጭዳ ስፒድ ነበር እያስሄድኩት የነበረው። ቀጥ ቀጥ እያለባችሁ ከሆነ አምሶሪ ከዚህ በኋላ ይስተካከላል። ፋኑን እንትን አድርጊ እኮ ነው ቀንሽው እና የኔ ላፕቶፕ ላይ ፋኑን ሶስት አይነት ስፒድ አለው። የመጀመሪያው ስፒድ ሳይለንት ነው። ቤት ውስጥ ሙሉ እያየ ምንም ኢንተርኔት ማትጠቀምበት ከሆነ ሳይለንት ላይ ካረካችሁት ፒሲያችሁ ሳይለንት ጸጥ ብሎ ነው የሚሰራው እና እሱ ኤፒክ ነው። ሁለተኛው ደግሞ ፐርፎርማንስ አለ። ፐርፎርማንስ ላይ ላይክ ሬንደር ስታረጉ ያን ያህል ስትሮንግ የሆነ የፒሲያችሁን ካፓሲቲ የማይጠይቅ ነገር ስትሰሩ ፐርፎርማንስ ላይ ብታደረጉት ኢትስ ፋይን። ሶስተኛው ደግሞ ቱርቦ ይባላል። እሱ ቱርቦ ምንድነው የፒሲያችሁን ፋን 100% ነው ራን የሚያደርገው። ወደ 5000 ምናምን አርፒኤም ነው የሚዞረው ፋኑ እና በጣም ኤፒክ ነው ለጌም ላይክ እንደ ጽሁፉ እዚህ ጋር እየገባ ያለው እና ለጌሚንግ ቱርቦ ላይ አድርጋችሁ ነው መጠቀም ያለባችሁ። ፋኑ በደንብ መሽከርከር አለበት። ለዛ ፒሲያችሁንም አያገረጠው ማለት ነው እና ቪዲዮችሁም ሪከርድ ስታደረጉ ቀጥቀጥ አይልም። አሁን እርግጠኛ ነኝ የመጀመሪያው ሲኖች ቀጥቀጥ ሊል ይችላል፣ ግን ለሌሎቹ በስተክል ይሰራል። አረ መኪናው በጣም ሽት ነው። እቺ መኪና ቢያንስ ስንት ማርሻ አላት? ስምንት ማርሻ አላት። ስለዚህ እኛ ረጋ ብለን እየነደን መሳከስ እንችላለን ማለት ነው። እና እሺ ጋይሶቼ ወደ መጀመሪያው ቶፒኬ ስገባ እውነት ለመናገር በተለይ 12ኛ ክፍሎች ያላችሁትን ኮንሰንትሬት ማድረገው 12 ያው ትደርሳላችሁ። ሌሎቻችሁ እንደ ምክር ይሆናችኋል ወደፊት እንዳትገረጡ። የኔ ቪወሮቼ የኔ ሰብስክራይበሮቼ ማለት ነው። አዲስ ደግሞ ከሆናችሁ እንኳን መጣችሁ ወደ እኔ። ዝም ብዬ እንደማወራ ንገሯቸው እስኪ ኮመንት ላይ ምናምን ወረኛ እንደሆነ ምናምን ማለት ነው። ኮመንት ላይ እናውራ
እና ጋይሶች ምን ይላችሁ ነው አስሮዳ ክፍል ላይ ሴት ሚያስ ማለት ጋርፍሪንድ ሚያስ ወይ አንድ ጥሩ ጓደኛ ከያዛችሁ ዩኒቨርሲቲ ስትገቡ ወይ ወይ ከታይ አመት ላይክ ወደ ሌላ ዩኒቨርሲቲ ወይ ለሌላ ሀገር ምናምን የምትሄዱ ከሆነ stick with that relationship በተለይ አንድ ሀገር ውስጥ የምትኖሩ ከሆነ ማለት እኔማ እቺ ወዳታለሁ ግን ዩኒቨርሲቲ ስገባ ሌላ ቺክ ላገኝ ይችላልው ወይ ሌላ ቺክ አጫውታለሁ እናም ብላችሁ ማለት ነው ወደ ዩኒቨርሲቲ ከገባችሁ በጣም ዝገት ነው ዩኒቨርሲቲ ሰዓታችሁ ማሳለፍ ያለባችሁ ያንተባችሁ እ ወይ ክራሚ ነው ኦቨር ይወጣል ወጣቻ ደሞ ኦቨር ስራት በየቀኑ አይደለም በያስ በ በሶስተኛ ባራ ቶራንዲ ከጓደኞቻችሁ ጋር ወጣ ብላችሁ ራት ወጣችሁ 1 2 3 4 ጨብስ ጨብሳችሁ ማለት ለተለያየ ይችላልላችሁ እሱ በጣም አሪፍ ነገር ነው ግን በየቀኑ ደሞ ስታረጉት ግሬዳችሁ ይጎዳል እና ስለ ግቢ ላይፍም ስናወራ ግቢ ላይፍ ላይ እናንተ ሁሌም ኮንሰንትሬት ማድረግ ያለባችሁ ግሬዳችሁ ማለት ያን ግቢ ላይፍ ኮ ግሬዳችሁን ሳኪ ከሆነ ትባራላችሁ ከዛ ግን ምንም ነገር ይዛችሁ ሳትወጡ ግዜያችሁ አልቃል ማለት ነው ምንም በቃ ጥቅም ሰዓታችሁ መጨረስ ብቻ ነው እና ዩኒቨርሲቲ ስትገቡ ዋናው እናንተ ማሳለፍ ያለባችሁ ማድረግ ያለባችሁ በቃ ግዜያችሁ ማሳለፍ ያለባችሁ ቦታ ምንድነው የክላስ ስራዎችን መስራት በቃ ገብታችሁ አላረለ ስለዚህ ትይ ነበር ወሪ ጆሮን ዱና አላውቅም ማለት ነው እና ደስ ወተቻላችሁ አቅም ግዴታችሁ እንደይቁዳ ላይክ በኋላ ስራ እንኳን ፈልጋችሁ ወደ ላይክ ስራ ለመቀጠር ብትይኑ በጣም ልገረጡ ትችላላችሁ እና አይ ለካፕቴን ለእናንተ አሪፍ የሆነች ምክር ነው እና አንዱ ጓደኛዬ ክራሽን ሳይናግራት ወጣል ከ11ኛ ክፍል ጀምሮ ነው ከ10ኛ ክፍል ጀምሮ ይወዳትን ቺክ ሳይናግራት ወጣል ይሄው ምንድነው ካርስ ነው እና በተቻላችሁ አቅም ሃይ ስኩል ላይ አሪፍ ላቭ ላይፍ ካላችሁ ይዛችሁ ወደ ዩኒቨርሲቲ ብትገቡ ኢትስ ፋይን ዩኒቨርሲቲ ደግሞ ይጠነክራል ሁለታችሁ ብቻችሁ ናችሁ ትምህርት ቤት በዚህ ሳይድ በዛ ሳይድ ውጡ የሚላችሁ ስለሌለ በጣም ላይክ አሪፍ ነገር ነው ለእናንተ ብዬ ነው እንደ የወንድምነት ምክር ምን ትሉኛላችሁ እስኪ እዚህ አሁን ያወራሁት ላይ ሀሳብ ካላችሁ እስኪ ኮመንት ላይ እናውራ እና አሁን ይስተካከላል ብዬ ገምታለሁ እኔ ጥፋተኛው ሰው ጋይሶች እንትን እያደረጉ እኮ ነው እንዶ ታውቃላችሁ ጌም የምትጫወቱበትን ሃርድ ዲስክ ላይ ኦቢኤሱ ወይም ጌም ሪካርድ ማድረግበት ማሽኑን እዛው ላይ እንትን አድርገው እዛው ላይ ሪካርድ አድርግ ሴቭ አድርግ ማለት እዛው ሃርድ ዲስክ ላይ እንደዛ ሲሆን ሃርድ ዲስካችሁን ትንሽ ያጨናንቋል ለዛ ቪዲዮውን ቀጥ ነገር ያስይዟል እውነት ለመናገር ላይክ ሶሉን በጣም አቋለው እና ልጁም የኔ ፋን ላይክ ኮሜንት ያረጋል አይ ላቭ ዩ ምናም ይያረ ኮሜንት ያረጋል እኔም አይ ላቭ ዩ ቱ ምናም ያ ኮሜንት እንደረጋለ ሁላችሁም እንደምታውቁት ኮሜንታችሁን መልሳለሁ አይ ካፕቴን ኮሜንት አይመልስም ኮሜንት አይመልስም ምናም እንትም ሰዎች ካላችሁ ወጋችኋለሁ ይሄ ውሸት ነው የሆነ የመንደር ወሬ ነው ኮሜንት አልመልስም እስኪ ሞክሩት አሁን ግቡን ያን ነገር ኮሜንት አድርጉኝ ማንንም ኮሜንት ላይ መልሳለሁ ጌም መጫወት አለባችሁ ዩቲዩብ ክፈቱ ምናምን እያልኩኝ ነው ቪዲዮ ቢሰራው ብዛት ለምን ወደፊት ይጠቅማችኋል በማለት ነው እና በዛውም ይህም ምክር ነው እና አሁን ልጁ ሰባተኛ ክፍል ነው እና ወደ ሰባተኛ ክፍል በጣም ከባድ የሆነ ጊዜ ነው እና የኔን ቻናል ነው የሚከታተለው ሁሌ አባቱን በጣም ስለምወደው ቅድም ያዛገኝ አልኳችሁ ኦኬ ነውሽ የሰከስኩ ነው እንድታዩት እዚህ ድረስ እና ምንድነው ሀፕን ያደረገው እባክህ ልጄን ንገረው ትንሽ ያንብብ ሰዓት ሰጥቶ ምናምን ነገር አለ እና ይህንን መናገር የፈለግኩት ለማለት ነው ለሁላችሁ ነው ቤት ያላችሁት ይህን ቻናል የምትሄዱ ሰዎች አይኑ ኦስም የሆኑ ኮንተንቶች እንደምለክ እሱ የታወቀ ነገር እኮ ነው ግን ምንድነው ሆምወርካችሁን ጨርሳችሁ ልተኙ ስትሉ ትንሽ ደቂቃ የኔ ቪዲዮ አይታችሁ መተኛት ለዛ ነው ማላስተልቅባችሁ ቢያንስ ከ10-15 ደቂቃ በላይ ማላረግ ወደዛ እናንተን ሰዓታችሁን እንዳልበላ ማለት ነው ከክላስ ሰዓት እንዳላዝጋችሁ በማለት ነው እና በተቻላችሁ አቅም ሆምወርካችሁን ከጨረሳችሁ በኋላ ለጥናት ሰዓት ስጡ እንደኔ ለመሆን በኋላ ዩኒቨርሲቲ መጨረስ አለባችሁ ሁላችሁም ገብቷችኋል አይደለ ሶሻልም ተማሩ ናቹራልም ኤኒ ካይንድ ኦፍ ትምህርት ይሁን የዲስታንስ ኤኒ ካይንድ ኦፍ ጨርሳችሁ ነው ወደ ሌላ መግባት ያለባችሁ ለምን እኔ አሁን ይሄ ዩቲዩብ የኔ ኢንካም ነው አይደለ ለና ሶሪ በኋላ መለስኩት ዩቲዩብ ኢንካም ነው የኔ አይደለ የእናንተም ዩቲዩብ እንደኔ ጌም የተጫወታችሁ ኢንካማችሁ እንዲሆን የምትፈልጉ ሰዎች ካላችሁ በኋላ ተምራችሁ
ወረቀት ይዛችሁ ኮንፎርታብል ሆናችሁ ቤትም እንዳይጨቃጨቃችሁ አይኑ ፓርቶቻችን ይወላችሁም ጌም ሲባል ያማቸዋል አይደል? እና ላይክ በተቻላችሁ አቅም ክላሳችሁ ፈተናችሁን ጨርሳችሁ ኢን ካይንድ ለዛ በተቻላችሁ አቅም አታሰድቡኝ ባካችሁ ባካችሁ ኤል ካፒታናችሁ ሲሰደብ ማየት አትፈልጉም ማለት ስለዚህ በተቻላችሁ አቅም አሳይመንታችሁ ፈተናችሁ ፎ አርጋችሁ ጨርሳችሁ የኔ ቪዲዮ ብታዩ ደስ ይለኛል ፈተና ደግሞ ከሌላችሁ ፈታ ብላችሁ ማየት ትችላላችሁ እኔ ደግሞ ከነገር ኮመንት እየተጻጻፍን ማለት ነው እኔ የዛሬው ስከሰይ ይመስላል መብራት በጣም ያገረጣ ነው ያሰበር ሃይላይቱን ድንገራችሁ አሳልፋችሁ እያያችሁ ከሆነ ኦ ግሪፖ አይፎ አንተ እንዴት ነው ሽክጥጣን ማለት ነው ሰባተኛ ማርሽ ላይ ነው ስምንተኛ ማርሽ ወደ ሰባተኛ ቀንስ ነው እና በተቻላችሁ አቅም ወንድምና እህቶቼ እና ሌላ ወይ መናገር መፈልገው ሰው ከመጫረዝ ውስጥ አንድ ነገር እና ኮሜንት ምታረጉ ሴቶች ካላችሁ አይ ነው ዘውቻችን ወንድም ግን አንድ ሁለት ሰው ሴት ሊኖር ይችላልና አንሶር ይቅርታ ብሮ ካልኳችሁ ማለት ነው ላይ ካሁን መመለስላችሁ ነገር ለምን ብዙዎቻቸው በፋሚሊ ስልክ ወይ በእናታቸው ወይ በእህታቸው ስልክ ነው የሚጠቀሙት ወይ በእህታቸው ኢሜል ነው የሚጠቀሙትና ብሮ ካልኳችሁ አንሶ ካሁን ላይክ እንዳትከፉኝ ወዳጃለሁ ኮሜንት አድርጉ ለሴቶችም ይሁን አንድ አሪፍ አሪፍ ኮንተንቶች ለማፖስተም ሞከራለሁ እነን ለማናገር ለዛ ነው በሳምንት በቀን ሁለት ቪዲዮ መልቀቅ አንድ ጌም እና አንድ ወሬ ነገር ማለት ነው እና ጋይሶች ይሄን ይመስላል የዛሬው ከካፕቴን ጋር ስከሳን ልዋለን የዛሬው ቪዲዮ ማለት ነው የተመቻችሁ ይመስለኛል ያው እስኪ አሳሳሰባችሁን ንገሩኝ ኮሜንት ላይ አዲስ ከሆናችሁ ሰብስክራይብ ማድረግ እንዳይረሳ እቺ ቪዲዮ ደግሞ ከተመቸቻችሁ ላይክ በመስጠት ላይክ እና ላይክ በመስጠት እኔን ሰፖርት ማድረግ ትችላላችሁ ማለት ነው ወዳችኋለሁ ሁላችሁንም ገለባካችሁ አታሰድቡኝ